ይሄ ደግሞ መጨረሻ ፍሎር ላይ የምናገኘው ኢንተርቴንመንት ወይም ደግሞ ሲኒማ የሚሆነን ሩም ነው ማለት ነው። ወደ ግቢው ስንመጣ እንደምታዩት በጣም ሰፊ የሆነ ግቢ እናገኛለን። እስከ 3 መኪና ድረስ ፓርክ ማድረግ እንችላለን። እዚህ ጋር 2 መኪና ድረስ ፓርክ ማድረግ እንችላለን ማለት ነው። ይሄኛው ሳሎናችን ናቹራል ላይት የሚያገኝበት ኦፕኒንግ ነው። እዚህ ጋር ግሪነሪ ማድረግ እንችላለንና ተጨማሪ ውበት መስጠት እንችላለን ማለት ነው። እንደምታዩት አጥሩ ላይ በአጠቃላይ ላይቲንጎች ተሰርተውለታል። ይሄኛው ቀጥታ ወደ ሰርቪሶቹ ይወስደናል። የሰራተኛ መኝታ ቤትና ትራዲሽናል ኪችን እናገኛለን። ወደዚህ ስንመጣ ደግሞ ዋናውን መግቢያ እናገኛለን ማለት ነው። ሶ ልክ እንደገባን መጀመሪያ የምናገኘው በዚህኛው ሳይድ ወደ ፈርስት ፍሎር የሚወስደን ስቴርኬዝ አለ። እዚህ ጋር ኮመን ባዝሩም ናችን አለ። እዚህ በቀኝ በኩል ሳሎንና ኦፕን ኪችን ይኖረናል። ይሄ ደግሞ ጌስት ቤድሩም አለን ማለት ነው። በዚህ በኩል ቆጣን ቀድመ ወደ አሳያችሁ ወደ ሰርቪሱ ነው የሚወስደን። ወደዚህ ስንመጣ እንደምታዩት ሰፊ የሆነ ሳሎን እናገኛለን ማለት ነው። ከኦፕን ኪችኑ ጋር ከዚህ ጋር ሆነን በጣም የሚያምር ቪው እናያለን ማለት ነው። ፕላስ ደግሞ ፕራይቬሲ አለው ማለት ነው። እንዳያችሁት መግቢያ በር አለው፣ ክሎዝድ ነው። ሶ በቀላሉ ወደ ስቴርኬዙ ተጠቅመን ወደ ላይ መውጣት እንችላለን። ከፈለግን ደግሞ ወደ ሳሎን መቀመጥ ከፈለግን ደግሞ ፕራይቬሲያችንን ጠብቀን እዚህ ጊዜ ማሳለፍ እንችላለን ማለት ነው። እዚህ ጋር ዳይኒንግ ስፔሳችን ነው የሚሆነው። ከሱ ቀጥሎ ደግሞ እዚህ ጋር ኦፕን ኪችናችን አለ ማለት ነው። እዚህ ጋር አንድ አይላንድ አለ፣ ሰፊ አይላንድ፣ ቁርስ መብላት እንችላለን። እዚህ ጋር እንደምታዩት ደግሞ ሰፊ የሆነ እስከ 2 ሜትር ድረስ የሚጠጋ ስፋት አለው እና በደንብ እየተንቀሳቀስን ማብሰል እንችላለን። በዚህ በኩል ስወስዳችሁ ደግሞ የስፔስ አሬንጅመንታቸው ይሄኛው ቀጥታ ወደ ኪችን ይወስደናል ማለት ነው። ኪችኑም እንደምታዩት ደግሞ በጣም ሰፊ የሆነ ኪችን ነው። ኦፕኒንግ አለው። ከኦፕን ኪችኑም ቅርብ ነው የሚገኘው። ሶ ምግብ በቀላሉ ማንቀሳቀስ እንችላለን ማለት ነው። በውጭ በኩል ማክሰስ አለው እና ደግሞ ሬክታንግል ነገር መሆኑ በደንብ እየተንቀሳቀስን መጠቀም እንድችል ይረዳናል። ይሄኛው የሰራተኛ መኝታ ነው የሚሆነው። እሱም ደግሞ የራሱ ባዝሩም እና ሻወር አለው ማለት ነው። ሶ እንደምታዩት ይሄኛው ሰርቪሳችን ነው የሚሆነው። በጣም ሰፊ የሆነ ወክ ማድረግ የምንችልበት እንደፈለግን ሰርቪስ ኤሪያ አለን። ይሄ ቅድም ያሳዩችሁ መግቢያችሁ ነው ማለት ነው። ሶ ቀጥታ በዚህ በኩል አክሰስ ማድረግ እንችላለን። በዚህ ስንመለስ ደግሞ መጀመሪያ ወደ ገባንበት ኮሪደር ይወስደናል ማለት ነው። ፈርስት ፍሎር ላይ የምናገኛቸው ደግሞ 4 ቤድሩም እና 1 ኮመን ባዝሩም አለን ማለት ነው። ፊት ለፊት ይሄኛው የሚሆነው ማስተር ቤድሩማችን ነው። ወደዚህ ስንመጣ ደግሞ የመጀመሪያውን የልጆች መኝታ እናገኛለን። እንደምታዩት በጣም ቆንጆ የሆነ ቤድሩም ነው ማለት እንችላለን። በደንብ ናቹራል ላይት ያገኝልናል። ፕላስ ደግሞ የወደድኩት ነገር ክሎዚቱም በዚህ በሁለቱ ሳይድ ነው ያደረጉት። እንደምታዩት እዚህ ጋር ልብስና ጫማ መደርደሪያችን ይሆናል ማለት ነው። በሁለቱም ሳይድ አለን። በቃ ይሄኛውን ስፔስ ለቤድሩም እና በደንብ ማኔጅ ለማድረግ ይመችናል ማለት ነው። ስፔስ አሬንጅመንታቸው እና የስፔስ ዲዛይናቸው በጣም ቆንጆ ነው። ይሄኛው ደግሞ ማስተር ቤድሩማችን ነው ማለት ነው። እንደምታዩት ሰፊ የሆነ ማስተር ቤድሩም ነው። በዚህ በኩል ከወጣን ደግሞ የራሱ ባልከን ያለው ማለት ነው። ከዚህ ሆነን አየር መቀበል እንችላለን።
ንፋስ መውሰድ እንችላለን ማለት ነው። እዚህ ጋር አልጋችንን እናረጋለን። በዚህ በኩል ጥሩ ናቹራል ላይት እናገኛለን ማለት ነው። በዚህ በኩል ደግሞ ቀጥታ እንደገባን ይሄኛው ማስተር ክሎዚታችን ነው ማለት ነው። ሰፊ ሆነ ለባልና ለሚስት በቂ ሆነ እዚህ ጋርና እዚህ ጋር መጠቀም ይችላሉ ማለት ነው። ይሄኛውን ስፔስ ደግሞ ወንበር ማድረግ እንችላለን፣ መስተዋት ማድረግ እንችላለንና በጣም የሚያምር ስፔስ ሰፊ ስፔስ ይሆንልናል ማለት ነው። በዚህ በኩል ደግሞ አልፈን ልክ እንደገባን የራሱን ባዝሩም እናገኛለን ማለት ነው። እንደምታዩት በጣም ሰፊ የሆነ እዚህ ጋር ሻወር ቦክስ እናገኛለን። ስታንዲንግ ሻወር መውሰድ እንችላለን። እዚህ ጋር ደግሞ ቶይሌታችን ነው። ይሄ ደግሞ ጃኩዚያችን ይሆናል ማለት ነው። ፊት ለፊት ደግሞ ደብል ቫኒቲ የሆነ በተች የሚሰራ ሚረር አለን። ሶ በጣም ጥሩ አድርገው ሰርተውታል ማለት ነው። እንደምታዩት ባዝሩሙ በጣም የሚያምረው ደግሞ በተጨማሪ የራሱንም ደግሞ ኦፕኒንግ አለውና ቬንትሌት ያደርግልናል ማለት ነው። ኢቭን ዎኪንግ ክሎዚቱ ራሱ ኦፕኒንግ አለው። ሶ ወደ ሁለተኛው የልጆች ቤድሩም ስመጣ ይሄኛው ነው የሚሆነው። እስካሁን ካየናቸው አነስ የሚል ቤድሩም ነው እንደምታዩት፣ ግን የራሱ ኦፕኒንግ ያለው በቂ የሆነ መኝታ ክፍል እናገኛለን። እንደምታዩት ኮሪደሩ ራሱ በጣም ሰፊ ነው። ስፔስ አሬንጅመንታቸው በጣም ቆንጆ አድርገው ነው። ቅድም ያሳያቸው ኦፕኒንጎች በዚህ በኩል ቬንትሌት ያደርጋሉ ማለት ነው። ይሄ ደግሞ ልጆች የሚጠቀሙበት ባዝሩም ነው የሚሆነው። ኮመን ባዝሩም መታጠቢያ፣ ሻወር እና ሽንት ቤት ያሟላ ሙሉ የተሟላለት እናገኛለን። ይሄ ደግሞ እዚህ ፍሎር ላይ የምናገኘው የመጨረሻው የልጆች ቤድሩም ይሆናል ማለት ነው። ሶስተኛው የልጆች ቤድሩም ይህም የራሱ ኦፕኒንግ አለው። እዚህ ጋር ክሎዜት ተገጥሞለታል። እንደምታዩት መሀል ላይ ሚረር ተደርጎለት ተሰርቷል። የተጠቀሙት ማቴሪያል ደግሞ በጣም ቆንጆ የሆነ ማቴሪያል ነው። እዚህ ፍሎር ላይ የምናገኛቸው ነገሮች እነዚህ ናቸው። አሁን ደግሞ ሰከንድ ፍሎር ላይ ወጥተን እናያለን። አብራችሁ አራት ቤድሩም እና አንድ ፋሚሊ ሩም ወይም የመዝናኛ ቦታ ሊሆን ይችላል እናገኛለን። በተጨማሪም ደግሞ የራሱ ቴራስ አለው ማለት ነው። ሶ ልክ ከደረጃችን እንደወጣን መጀመሪያ የምናገኘው ይህንን ሰፊ የሆነ ፋሚሊ ሩም ነው ማለት ነው። እንደምታዩት በጣም ሰፊ የሆነ በፊት ለፊትም በግራም በኩል ኦፕኒንግ ያለው ናቹራል ላይት በደንብ የሚያገኝ ስፔስ ነው የምናገኘው። እንደምታዩት በጣም የሚያምሩ ቻንድሌሮች ሁለት ቻንድሌር እናገኛለን። በጣም ሰፊ ነው። እዚህ ትላልቅ ሶፋዎችን አድርገን ከቤተሰብ ጋር መጫወት መዝናናት የምንችልበት ስፔስ ነው የሚሆነው። ደግሞ ወደዚህ ስንመጣ ደግሞ የራሱን ቴራስ እናገኛለን ማለት ነው። እንደምታዩት በጣም ሰፊ የሆነ ቴራስ ነው። ከዚህ ሆነን የከሰዓት ፀሐይ እንደዚህ ማግኘት እንችላለን ማለት ነው። በተጨማሪም ደግሞ ኔበርሁዳችንን ከዚህ ማየት እንችላለን። እንደምታዩት በጣም ጸጥ ያለ ሰፈር ነው እና በጣም የሚያምር አካባቢ ነው ያረፈው ማለት ነው። ይህም ቤት ወደ ውስጥ ስንመለስ እዚህ ፍሎር ላይ መጀመሪያ የምናገኛት ቤድሩም ይችናት ማለት ነው። ከቅድሙ ጋር አይደንቲካል የሆነ አነስ ያለች ቤድሩም ነው የምናገኘው። ከሱ ፊት ለፊት ደግሞ ይሄኛው ሰፋ የሚል ቤድሩም እናገኛለን ማለት ነው፣ ለልጆች የሚሆን አጠቃላይ። ስለዚህ ይሄ ቤት ሰባት ቤድሩም ነው ያለው ማለት ነው። እንግዲህ ማሰብ ትችላላችሁ። በጣም ሰፋፊ ናቸው፣ እንደ ብዛታቸውም ጥሩ ነው እና ወደዚህ ስንመጣ ደግሞ እነዚህ ቤድሩሞች የሚጠቀሙት ኮመን ባዝ ይሆናል ማለት ነው። ሙሉ የተሟላለት ሻወር፣ ሽንት ቤት፣ መታጠቢያ የተገጠመለት ጥንቅቅ ተደርጎ የተሰራ ቤት ነው። በተጨማሪም ደግሞ ይሄኛው ከታች ካሉት ፍሎሮች ፍሎር ሀይቱ ከፍ ይላል። እስከ 320 ድረስ ፍሎር ሀይት አለው ማለት ነው። ይሄም ደግሞ ሶስተኛው እዚህ ፍሎር ላይ የምናገኘው የልጆች ቤድሩም ነው ማለት ነው። እንደምታዩት ክሎዜት ተገጥሞለታል፣ ኦፕኒንግ አለው። ሶ ቬንትሌት በደንብ ያደርጋል። ላይቶቹም ሲሊንጉም በደንብ የተሰራለት በቃ ጥሩ አርግ የተሰራ ቤት ነው። ይሄ ደግሞ እዚህ ፍሎር ላይ የምናገኘው እና እዚህ ቤት ላይ ያለው የመጨረሻው ቤድሩማችን ነው ማለት ነው። ይሄም ኦፕኒንግ ያለው በዚህ በኩል ክሎዜት የተገጠመለት አጠቃላይ ቤቱ ይሄንን ይመስላል። ቪዲዮውን እንደወደዳችሁ ተስፋ እናደርጋለን። ይሄ ቤት የሚገኘው ቦሌ ቡልቡላ መድኃኒዓለም ፊት ለፊት ነው። ሶ አጠቃላይ ስፋቱ
175 ካሬ ሲሆን ቤቱ ያረፈበት ደግሞ 110 ካሬ ላይ ነው። ዋጋውም ደግሞ 53 ሚሊዮን ነው የሚባለው ማለት ነው። በአካል መጎብኘት የምትፈልጉ ስክሪኑ ላይ በምታዩት ስልክ ኮንታክት ማድረግ ትችላላችሁ። ቪዲዮንም ከወደዳችሁት ደግሞ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ መልካም ሳምንት።